አእምሯችንን የሚያነቃቁ መድኃኒቶች እና እጾች ጥቅማቸው፣ ጉዳታቸው ምንድን ነው? ለእነሱስ መፍትሄው ምንድን ነው? የሚለውን ነገር ነው የምንወያየው ማለት ነው። እንግዲህ ድራግ ማለት ምን ማለት ነው የሚለውን እንደው እንዲሁ ባጭሩ ለማየት እንግዲህ ድራግ ማለት የሚጻፍ ዶክተር የሚጽፈውም ድራግ አለ። እንደገና ሰው ደግሞ ራሱን ከተለያየ ነገር እንትን ለማለት ለማስወገድ ደግሞ የሚወስደው ደግሞ ያው ድራግ አለ ማለት ነው። እንግዲህ ያው ዶክተር የሚጽፈው መድኃኒት አለ፣ እንደገና ደግሞ ሰው ራሱን የሚወስደው ዝም ብሎ መድኃኒት አለ ማለት ነው። እና እነዛ መድኃኒቶች እንግዲህ ሁሉም ያው በአእምሯችን ላይ እና በሰውነታችን ላይ የሚያስከትሉት ጥቅም፣ ጉዳት፣ ከዛም በመድኃኒቱ ጥገኛ መሆን፣ ከዛም ብሎም ደግሞ ብዙ በሚወሰድበት ጊዜ እስከ መሞት ድረስ ያደርሳን ማለት ነው። ኢቨን ፕሪስክራይብ የሚደረገው መድኃኒትም በሱ ነው አሁን በብዛት ሰውም እየሞተ ያለው። ምክንያቱም ከተጻፈላቸው ውጪ ስለሚወስዱ እና ከሱ ሌላ ደግሞ ሌላ ጨምረው ስለሚወስዱ ማለት ነው። አሁን ዛሬ እንግዲህ ዋናው የአእምሯችንን ክፍል የሚያነቃቁ ነገሮች በሚል ነው እንትን የምንለው። እነሱ እንግዲህ ያው ምንድን ነው የሚያነቃቁ መድኃኒቶች እንግዲህ ያው የሚጨምሩት አእምሯችን ላይ በዚህ ስፓይናል ኮርድ በሚባለው ላይ የሚጨምሩት እንትን አለ ማለት ሞር ያነቃቁናን የሆነ ነገር ላይ ፎከስ እንድናደረግ አቴንሽን እንድናደረግ እና ደግሞ የሆነ በቃ ጉልበትም ይሰጣሉ ማለት ነው። እነዚህ መድኃኒቶች ጉልበት እንድናገኝ ጉልበትን ይጨምሩልናን፣ እንድንነቃቃ ያደረጉናን። እንደገና ደግሞ የምንሰራው ነገር ካለ ደግሞ የምንሰራውን ስራ እንድንሰራ እዛ ላይ ደግሞ አቴንሽን እንድናደረግም ይረዱናል ማለት ነው። ይሰማል? ይሰማል ዶክተር? እሺ፣ የሆነ ነገር እየመጣብኝ ነው እዚህ ላይ እና የሆነ ስክሪኑ ላይ የሆነ ነገር የሚታያል ነው። መስመር አለ። ምንድን ነው? መስመር? አዎ፣ እስቲ ቆይ ለምን እንደመጣ እኔ ላወቅኩትም ሴ ይቸክራል። እስቲ ምናልባት የሚቀጥለው ስላይድ ላይ አይደ ነው ለምን እንደመጣ ግን የመስመሩ ነገር መጣ። እዚህ ጋር እና እንደገና ስላይድ እንክፈት። እነዚህን አሁን ያው እንግዲህ ከፋፍለን እናያቸዋለን ማለት ነው። ከዚህ በፊት አእምሮን የሚያደነዝዙ ነገሮች ብለን ተምረናን። ከዛ አንዱ ያው መጠጥ እንደሆነ አእምሮን የሚያደነዝዝ ብለን ያው በሱ ብዙ ያው ተወያይተናል። ዛሬ ደግሞ አእምሮን ያው የሚያነቃቁ በሚል ነው እንትን የምንለው። የሚያነቃቁት ደግሞ ጥቅማቸው፣ ጉዳታቸው እና ከዛ ደግሞ የትሪትመንት መፍትሄያቸው ምናምን በሚለው ነው የምንወያየው ነው። ከነዚህ አንዱ አሁን እንግዲህ እነዚህ መድኃኒቶች ወይም ደግሞ የሚያነቃቁ ነገሮች ብለን የምንወስደው አሁን እንደ ኮፊ፣ ኤነርጂ ድሪንክ፣ ኢቨን ሻይ በአጠቃላይ ካፊን ያላቸው እንግዲህ ካፊን ያላቸው እነዚህ ሆነው እንደገና ደግሞ ሲጋራ፣ ይሄ ደግሞ አንፌታማይን የሚባለው እሱ አሁን ድራግ ነው። እሱም በዶክተር የሚጽፈው አለ። እንደገና ደግሞ ዝም ብለው በስትሪት ላይም ደግሞ የሚሸጥ አለ፣ መት የሚባለው በሌላ አጠቃቀም እና ይሄ የሚወስዱት አለ። አሁን በብዛት እሱን ይወስዳል። በተለይ እነዚህ ድራግ አዲክት የሆኑ ሰዎች በብዛት አሁን ይወስዳሉ። ከዛ ደግሞ ኮኬይን እና ክራክ ኮኬይንን ነው የምናየው ማለት ነው አሁን። ስለዚህ አሁን የምናየው እዚህ ላይ ሜትን፣ ካፊንን፣ ሲጋራን እና ኮኬይን እና ክራክ ኮኬይንን እናያለን። ያው ጊዜ ስለማይበቃ ሁሉንም ለማየት ማለት ነው።
ኦኬ እንግዲህ አሁን ፕሪስክሪፕ በዶክተር ጽፎ ለምሳሌ አሁን ይሄ አይዶን ይሄ እንዴት እንደመጣ አላውቅም፣ ግን ሞር እየበዛ መጣ። እንደገና ለውጣ እናልገባ መሰለኝ። እንደሱ አድርገው እንደሱ አድርግ እስቲ ሲቆይ እንትኑን ሼር አደረከው። ሄሎ ዶክተር አባ አለሁኝ። አለ። እሺ አሁን መጣ። ጥሩ ነው። ደህና ነው እና ፉል ስክሪን ብታደርግ ደግሞ የበለጠ አይንክ እንደሱ አድርጌው ነው መሰለኝ ቅድም እንትን። ኦኬ በቃ ሂድ፣ ቀጥል። ይበቃል። ስለዚህ አሁን ፕሪስክሪፕሽን በፕሪስክሪፕሽን የሚሰጡ መድኃኒት አለ አሁን ብለናል። ምክንያቱም እሱም ደግሞ ኦቨር ደ ካውንተር ወይም ደግሞ ዝም ብሎ እዚህ አሁን የሆነ ስቶር ላይ ላይክ ሴፎይ ላይ ምናምን የሚሸጥ አለ። እንደገና ደግሞ ቡናም ሻይም ምናምን ኤነርጂ ድሪንክም እነሱም ደግሞ ካፊን ናቸው። ያው እንደ ስቲሙላንት ነው የሚቆጠሩት። ለምሳሌ አሁን አንድ በሽተኛ ይሄ አቴንሽን አሁን ልጆች ላይ በብዛት ታዩ ይሆናል። እነዚህ ኤዲኤችዲ የሚባለው አቴንሽን ዴፊሽንት ሃይፐር አክቲቪቲ ያላቸው ዝም ብለው አንድ ቦታ ረግተው የማይቀመጡ ወይም ደግሞ የሆነ ነገር ሲሰጣቸው ያንን ተቀምጠው መስራት የማይችሉ በጣም ብዙ ልጆች አሉ። ያው ትልቅም ሰው የዚ አይነት ችግር አለበት። የሆነ ነገር ሲሰጠው እዛ ላይ ፎከስ አድርጎ መስራት ምናምን የማይችል ማለት ነው። እና በየደቂቃው በቀላሉ እንትን የሚሆን ማለት ነው ያንን ነገር ሳይሰራ አንዱን ጀምሮ ከዛ ወደ ሌላው እንደገና ያን ጀምሮ ከዛ ወደ ሌላው ምንም አንድም ነገር ሳይሰራ ዝም ብሎ በቃ ወደዛ ወደዚህ እያለ ያው ጊዜው ያልቃን ማለት ነው። እና እንደዚህ አይነት በልጆችም አንዳንድ ጊዜ በአዋቂዎችም ላይ ይታያል። እንደሱ አይነት ችግር ሲኖር ያው ዶክተር ይህን መድኃኒትን ይጽፋል። ይሄ አንፌታማይን የሚባለው መድኃኒት እሱ ለዛ ይጠቅማል። አሁን ከጥቅሙ ደረጃ ስናየው ማለት ነው እንግዲህ አሁን ይሄ መድኃኒቱ በዛ ላይ ያን መድኃኒት ሲሰጣቸው አሁን ተማሪም ከሆነ በትምህርቱ ፎከስ አድርጎ ትምህርቱን እንዲማር የተሰጠውን የቤት ስራም ሆነ የተለያየ ነገር እንዲሰራ፣ ሰራተኛም ከሆነ ደግሞ የሚሰራውን ስራ በትክክል ያው ፎከስ አድርጎ ምን ማድረግ እንዳለበት እዛ ላይ እንትን አድርጎ እንዲሰራ ያ መድኃኒቱ ይረዳዋን ይጠቅመዋን ማለት ነው። እሱ እንግዲህ ያው ዶክተር ጽፎ ሲሰጥ ማለት ነው ያው በቀን አንድ ጊዜ በቀን ሁለት ጊዜ ውሰድ ሲባል ያንን በትክክል ከወሰደ ማለት ነው። ግን ከዛ ከተጻፈው በላይ ከወሰደ ሚስ ዩዝ ይባላል ማለት በትክክል ሳይጠቀም ከቀረ ወደ አዲክትድ መሆን፣ በመድኃኒቱ ዲፔንዳንት መሆን፣ እንደገና ደግሞ ለምሳሌ ለሰላሳ ቀን ተብሎ የተሰጠው መድኃኒት በቶሎ ጨርሶ ሌላ ችግር ይመጣን እና እንደዚ አይነት ነገር ነው እንግዲህ ከዛ ተነስቶ ነው ሰው ወደ አዲክትድ ወይም በመድኃኒቱ ዲፔንደንት ምናምን መሆን የሚጀምረው ማለት ነው። እና እነዚህ አሁን የአምፌታማይን ሜተንፌኔዴት የሚባሉት እነዚህ መድኃኒቶች በዶክተር ፕሪስክራይብ የሚደረጉ ናቸው። ምን ያላቸው እነዚህ አቴንሽን የማይሰጡ አንድ ስራ ሲሰሩ ስራው ላይ ፎከስ አድርገው የማይቀመጡ አንዱን ጀምሮ ወደ ሌላ ያንን ሳይጨርሱ እንደገና ወደ ሌላ እንደዛ የሚያደርጋቸው በትምህርትም በስራም እንደዚህ አይነት ችግር ያለባቸው ሰዎች እነዚህ መድኃኒቶች ይጻፋሉ ማለት ነው። ይሄ ሞዳፌኒል የሚባለው ደግሞ ይሄ አንዳንድ ጊዜ ማታ ማታ የሚሰሩ ሰዎች ያው ለመስራት እሱ ይጠቅም። አሁን ቁጭ ብለው ሲሰሩ ያድራሉ፣ ጠዋት እንደገና መተው መተኛት ይችላሉ። እንደዚህ አይነት ነገር ይጠቅማሉ እነዚህ መድኃኒቶች፣ ግን በትክክል በተጻፈው መሰረት ሲወሰድ ማለት ነው። እንደገና ሌላ ካፊን አለ። ካፊን ደግሞ ያው ኮፊ ሁላችንም እንጠጣለን፣ ሻይም እንጠጣለን። እንደገና ኤነርጂ ድሪንክ አለ። አሁን አንዳንዱ ሰው ደከመኝ እንዲህ አለኝ ብሎ ኤነርጂ ድሪንክ ይጠጣን። ያ ደግሞ ያው ጥቅሙንና ጉዳቱን ወደታችን እናየዋለን፣ እሱንም ይመጣን። እነዚህም ደግሞ ያው ከዛ የሚቆጠሩ ናቸው አነቃቂ ተብለው። ሌላው ደግሞ ኮኬይን እና ሜት በስትሬት ላይ ይሄ በዶክተር አይጻፍም፣ ተጽፎ አይሰጥም።
ግን ዝም ብሎ በህገወጥ ያው እየገዛ ሰው የወስደዋን ማለት ነው። እነዚህ ደግሞ ያው ኢሌጋል ናቸው። እንግዲህ ሪስክ ፋክተሩ ምንድን ነው? ይህን እንደዚህ እነዚህን በድራግ ለመውሰድ ያው ከዚህ በፊት አውርተነዋል፣ ተነጋግረናል፣ ተማምረናል። ስለዚህ አሁን ሪስክ ፋክተሮቹ ምንድን ናቸው? አሁን ጓደኛ ካለ ድራግ የሚወስድ እንውሰድ ምን እንበል እያለ እንዲወስድ ያደርጋል። አንዳንድ ደግሞ ዝም ብሎ በቃ ሲ ዛሬ ወስደን ሪላክስ እናድርግ እንዝናና በማለት እንደዚህ አይነት ነገር። ሌላው ደግሞ ይሄ አንታይ ሶሻል ቢሄቪየር አላቸው። አንታይ ሶሻል ማለት የሌላውን ሰው መብት መጋፋት ማለት ነው። የሌላውን ሰው መብት የሚጋፉ ናቸው አንታይ ሶሻል የሚባለው። እና እንደሱ አይነት ሰዎች አሁን ይሄ በጣም አግሬሲቭ የሆኑ ሃይፐር አክቲቪቲ ልክ እንደ ቀደም እንደ ኤዲኤችዲ እነዚህ ሃይፐር አክቲቪቲ እንዳላቸው ልጆች ወይም አዋቂዎች እንደሱ አይነት ያላቸው እንደነሱ ያሉትም ይወስዳሉ። እንደገና ደግሞ ቤተሰብ ድራግ የሚወስድ ከሆነ ልጆቹም ደግሞ ለዛ የተጋለጡ ይሆናሉ። ይሰማን? ጥሩ፣ እባካችሁ ይሰማል። ጣልቃ የምትገቡት እንትን በሉልን። ሴንትራል ሚዩት ብታደርገው እሱ ያደርጋል የሚችለውን ያለ ሌላው ደግሞ ለምሳሌ ተማሪዎች በትምህርታቸው ሲወድቁ እና የሆነ ነገር ማድረግ ጓደኛ እዛ ትምህርት ቤት ያሏቸው ጓደኛ ደግሞ እንዲሁ ድራግ የሚወስዱ ከሆነ ያው ልጆቹም ሆነ አዋቂ ወደዛ የመግባት ቻንሳቸው በጣም ሀይ ነው የሚሆነው። እንደገና እናቶች ያው ለምሳሌ እርጉዙ ነው ድራግ የሚወስዱ ከሆነ ልጆቹ ሲወለዱም በድራግ ኤክስፖዝ የመሆናቸው ቻንስ በጣም ሀይ ነው የሚሆነው። ያ እነዚህ እንግዲህ በአጠቃላይ አሁን እዚህ ላይ የዘረዘርኳቸው ጀስት ድራግ ለመውሰድ የሚያነሳሱ እንትኖች ችግሮች ናቸው ማለት ነው። ያው ከብዙ በጥቂቶቹ ማለት ነው። ይሄ አምፌታማይን የሚባለው እንግዲህ መድኃኒት ምንድነው የሚያደርገው? በአእምሯችን ውስጥ ያለው እና በስፓይናል ኮርድ ያለውን ኬሚካል እና የኤሌክትሪካል አክቲቪቲውን ይጨምራል። የአሁን ስኬጁዋል ቱ የሚባል መድኃኒት ነው። ስኬጁዋል ቱ ማለት በጣም አዲክትድ የሚሆን መድኃኒት ማለት ነው። ስኬጁዋል ቱ በጣም በዶክተር ኮንትሮል ተደርጎ የሚጻፍ መድኃኒት ነው። ዝም ብሎ የሚጻፍ ነገር አይደለም። ዶክተር ሞኒተር እያደረገው ማለት ነው። ከዛ ሆነ ግን በሽተኞቹ ሚስ ዩዝ ካደረጉት ወይም በተጻፈው መሰረት የማይከተሉ ከሆነ በጣም ሃይ ፓወርፉል ስለሆነ አዲክትድ ይሆናሉ ማለት ነው። እና ያው ከአዲክትድ ለመውጣት ደግሞ ሌላ ብዙ ችግር ነው የሚያመጣው። ሶ አሁን ይሄ መት ደግሞ ምንድን ነው? አሁን በአጠቃላይ አሁን በዚህ በየስትሬቱ እየገዙ ምናምን የሚወስዱት ነው። በተለይ አሁን ይሄ በድራግ አዲክትድ የሆኑት በጣም ይወስዱታል። ይህም ፓወርፉል ሃይሊ አዲክቲቭ ስሙላንት አነቃቂ ድራግ ነው። እባክዎት ሌላ ድምፅ የምታስገቡ ስለዚህ አሁን ይሄ መት በብዛት አሁን ብዙ ሰው ይወስዳል። ብዙ ሰው አዲክትር ይሆናል። በጣም በጣም ያነቃቃን ስለሚያነቃቃ በጣም ብዙ ሰው ለዚህ ድራግ አዲክትር ነው የሚሆነው። በጣም ብዙ ሰውን የራሱ ያው ስራ ያው እንደዚህ እንግዲህ ስለምሰራ ብዙ ሰው ይሄን እንደሚወስዱ ብዙ ያለሁኝ። ከዚህ አንድ ጊዜ ከገቡ በኋላ ራሱ ለመውጣት በጣም በጣም ብዙ ችግር ነው ያለው። አንድ ጊዜ ከገቡ ለመውጣት በጣም አስቸጋሪ ነው። ሰው ሳይገቡ መጠንቀቅ ነው እንጂ ከገቡ በኋላ በጣም አስቸጋሪ ነው። እና ያው ብዙ ሰው ያለሁኝ እኔ በዚህ ድራግ አዲክት ሊሆኑ ማለት ነው። ይሄ ሲወስዱ ይህም ልክ እንደ ቅድሙ ዶክተር እንደሚጽፈው እንዳልነው መድኃኒት፣ ይህም በጣም ሃይ ስቲሙላንት የሆነ ነው፣ የሚያነቃቃ መድኃኒት ነው በጣም። ይሄ ደግሞ በጣም ስትሮንግ እና ፓወርፉል የሆነ ድራግ ነው ይሄ።
እንግዲህ መድኃኒቱ ያው ይሄ ድራጉ የሆነ ሾርት ተርም እና ሎንግ ተርም ችግር ያመጣን። ለጊዜው ድራጉ ሲወሰድ ምንድነው የሚያደርገው? የሆነ ጉልበትን መጨመር፣ የሆነ ኤነርጂ ይኖራን፣ እንደገና ሞር ያነቃቃን፣ እንደገና የሆነ ደስታ ነገርን ይፈጥራን። በቃ ደስ ማለት ምናምን ነገርን ያመጣን። ፊዚካል አክቲቪቲን በጣም ሀይ በቃ ሀይ እያደረጋን በቃ ምግብም እንዳይበላ ይቀንሳን፣ ግን ዝም ብሎ ጉልበት ይሰጥና በቃ ደስ ማለት ሞር በቃ አለርት ሆኖ መንቀሳቀስ እና የሆነ ደስታን እንትን ያመነጫን ማለት ነው። ለጊዜው የሆነ ሾርት ተርም ጠቅሙ ማለት ነው። እንደዛም ስለሆነ ነው አሁን በብዛት የሚወስዱት ያንን እንትን ለማግኘት ማለት ነው። ሎንግ ተርም ችግሩ ደግሞ አሁን እነዚህ ስንትናቸው ፈቷቸው የምታያቸው ይሄ መድኃኒቱ የሚያመጣው ብዙ ችግር ያመጣን። አሁን በፊታቸው ላይ አሁን አንዱ መጀመሪያ ደህና ነበረ፣ ከዛ ከስድስት ወር በኋላ ከዛ ከአራት ዓመት በኋላ ፊትን ያበላሻን፣ ጥርስን ራሱ ያበላሻን። የሚቀጥለውም ታይታላችሁ። ጥርስ ራሱ በጣም ነው ይሄ ድድን አካባቢ ምናምን በቃ ጨርሶ ጥርስ በቃ ወላቃ ነው የሚያደርገው፣ ጥርስ እንዳለ ያወልቅ። ስለዚህ ያው አዲክትር ያደርጋን በመድኃኒቱ ጥገኛ እንደሆን ጥርስን ላይ ችግር ያመጣን። በተለይ አሁን አንዳንድ ይህን የሚወስዱ ሰዎች ስታያቸው ጥርሳቸውን ማየት ትችላላቸው። ጥርሳቸው ሲስቁ ወይም ሲናገሩ ብታይ ጥርሳቸው ይዜ አሁን እዚህ ላይ ታዩታላችሁ። እንደዚህ አይነት ችግር ካለባቸው ይህን መድኃኒት የሚወስዱ ሰዎች ናቸው። ተደብቀው ምናምን ሰው እንዳያያቸው የሚወስዱ ናቸው ማለት ነው። እና በጥርስ በድድ ላይ ምናምን እንደዚህ አይነት ነገር ያመጣን። ቆዳ ላይ አሁን የፊታቸው እንደምታዩት እንደዚህ አይነት ነገር ያመጣን። በአእምሮ ላይ ደግሞ በቃ ይሄ ፓራኖያ የሚባለውን በቃ መጠራጠር ሁሉም ነገር ሁሉም ሌላው ሰው በእነሱ ላይ ችግር ያመጣብናን ወይም ሊያደርስብን ነው ወይም ደግሞ ለምንድን ነው የሚመለከተኝ ምናምን እያሉ የሆነ ጥርጣሬ ውስጥ መግባት፣ ሁሉን ነገር መጠርጠር፣ እንደዚህ አይነት ነገር። ይህ ሃሉሲኔሽን ደግሞ የሚባለው የሆነ ነገር ይታያቸዋን ወይም ደግሞ ይሰማቸዋን፣ ለሌላው ሰው የማይታየው ወይም የማይሰማው ለነሱ ይሰማቸዋን ማለት ነው። እንደገና ብሄቪየራቸው ሁሉ በጣም አደገኛ ይሆናል። ለመደባደብም ለምንም በጣም አስቸጋሪ ነው የሚሆኑት። እንደገና በጣም ኃይለኛ የሆነ ኤንግዛይቲ ነገር ሁሉ ይይዛቸዋል። እንደገና በአእምሮ ደረጃ ደግሞ ያው ብዙ ጊዜ ሲወስዱት አእምሯቸው የማስታወስ ችሎታቸው እየደከመ እና አእምሯቸው የማሰብ ችሎታቸው ሁሉ ፋንክሽን ማድረጉ እየቀነሰ ይመጣል ማለት ነው። እንደገና በልብ ላይ ደግሞ የሀርት አታክ የሚባለው እንግዲህ በልብ ላይ የደም ዝውውር እንዳይኖር ያደርጋን። የደም ዝውውር ከሌለ በልብ ላይ የልብ መስሎቹ እነሱ በደንብ ካልሰሩ እዛ ላይ የሚያመጣው ችግር እሱ ሀርት አታክ ይባላል። ስትሮክ የሚባለው ደግሞ አእምሮ ላይ የሚመጣው የደም መቋጠር ወደ አእምሯችን ካልገባ አእምሯችን ውስጥ ደም በደንብ ካልፈሰሰ እና ወደ አእምሯችን መግባት አቅቶት የሆነ ቦታ ላይ ብሎክ ሆኖ ወይም ሳይሄድ ቀርቶ ከዛ ከፈሰሰ እሱ ስትሮክ ይባላል እና እነዚህ አይነት ነገሮችን ያመጣል። እንደገና የደም ግፊት ይጨምራል። አሁን እነዚህ ይሄ ብዙ ጊዜ በሚወሰድበት ጊዜ ነው። የራሱ በአይኔ ያየሁት አንድ በሽተኛ በጣም ብዙ ይወሰድ ነበረ እና መጨረሻ ላይ ይሄ በቃ ሀሉስኔት እያደረገ እና ፓራኖያ ሆኖ ከዛ ያው በግድ ተይዞ ወደ ኤመርጀንሲ ሩም ሄዶ ከዛ ወደ ሳይኪያትሪክ ሆስፒታል ወደ እነሱ ተወሰደ እና እዛ ነበረን ያየሁት። የሚያደርገውን ምንም አያውቅም ነበረ። እንዴ ነው ሀገራችን አሁን በግ ሲገጥም አይታችሁ ታውቃላችሁ? በግና በግ ሲገጥም ማለት ነው በግንባሩ ማለት ነው። እሱ በግንባሩ እየተንደረደረ የነርስ ስቴሽኑን ቴብል ይመታ ነበረ፣ ግን ለእሱ ምንም አይሰማው። እንደው ግንባሩ ራሱ ስንጥቅ አለማለቱ በጣም ገርሞኛል። እንደዚህ አይነት ነገር ሁሉ ነው የሚያመጣው፣ ለእሱ ግን ምንም የሚያውቀው ነገር የለም።
ኦልሬዲ ስለደነዘዘ ማለት ነው በዛ እና በጣም በጣም ይሄ መድ አሁን ሰው በብዛት ይወስደዋል። አሁን ራሱ በብዛት ሰው የሚወስደው ይሄ ነው፣ ልክ ከፌንተነል ቀጥሎ ማለት ነው። ምክንያቱም አንደኛ ዋጋው ቺፕ ነው፣ እንደገና በየስትሬቱ ስላለ በጣም ይወስዱታል። እንደገና ያነቃቃን ደስታ የሆነ ቅድም የሾርት እንትን ያልናቸው እነዚህ ሾርት ተርም ፊዚዮሎጂካል ኤፌክቶቹ ያው ደስታን መፍጠር፣ ጉልበት መጨመር ምናምን እንደዛ ስለሆነ በብዛት እንደዚያ ወስታ ማለት ነው። እንግዲህ በጥርስ ላይ ያለው ይሄን የመሰለ ነገር ነው የሚያመጣው። እንዳልኩት አሁን ብዙ ሰው ይህን መት የሚለውን የሚወስዱ ሰዎች ብታዩቸው ሲያወሩ ወይም ሲናገሩ ጥርሳቸውን ብታዩት የዚህን አይነት የመሰለ እንትን አላቸው። እንግዲህ መድኃኒቱ ማንኛውም ነገር እንግዲህ ወደ አፍ ገብቶ ከዛ ጨጓራ ላይ ኢንዛይም ወይም አሲድ ገብቶ ከዛ ከደቀቀ በኋላ እንግዲህ ወደ ደማችን ከመግባቱ በፊት ማንኛውም ነገር በጉበት ነው የሚጠራው። ስለዚህ ጉበት ልክ እንደ ጉምርክ ደግሞ እዚህ ሀገር ደግሞ ምንድን ነው የሚባለው ኤፍዲኤ ይሄ ፉድ እና ድራግ አድሚኒስትሬተሩ ቸክ እንደሚያደርገው እያንዳንዱ ነገር የሚገባውን በብዛት ጉበታችን ነው ቸክ የሚያደርገው። ጉበታችን ቸክ አድርጎ ከዛ ደህና ከሆነ ነው ወደ ደም ዝውውር ውስጥ የሚገባው እና ይሄም በዛ ነው እንትን የሚሆነው በጉበት ማለት ነው። ያው ብዙዎቹ ብዙ ነገር በሙሉ በጉበት ቸክ ተደርጎ ነው ከዛ ወደ ደም ዝውውር ከዛ እንደገና ወደ ሳምባ ተጣርቶ ከዛ እንደገና ወደ ልብ ገብቶ ከዛ ልባችን የደም ዝውውሩ ይሰራል ማለት ነው። ስለዚህ ልብ ነው እንግዲህ ይሄ ደግሞ በብዛት ሲገባ ይሄ ጉበትን ማለት ጉበት ይጎዳዋን። ልክ አልኮሆልም እንደዛ ነው። አልኮሆልም ያው ማንኛውም ነገር ወደ ውስጥ ሲገባ ካፍ፣ ከዛ ጨጓራ፣ ከዛ በኋላ የሚደቀው ደቆ ከዛ የሚያስፈልገው ወደ ደም ዝውውር ከመግባቱ በፊት እሱ ጉበት ያየዋን፣ የማያስፈልገው ደግሞ ወደ ትልቁ አንጀት ገብቶ ይወጣን ማለት ነው። ስለዚህ ይሄን ጉበታችንንም በጣም እንትን ያደርገዋል። ልክ አልኮልም እንደሚጎዳው አልገልጻልም። ይሰማል ይሰማል ይሰማል። እና ይሄ መት የሚባለው ደግሞ እንግዲህ በሰውነታችን ውስጥ የሚቆየው እስከ 9 ሰዓት ድረስ ይቆያን እንደተወሰደ እንደገና ያው እንግዲህ ከ10 እስከ 13 ሰዓትም ሊቆይ ይችላል በሽንት ውስጥ ማለት ነው። ሰዎች ደግሞ ይህን በቃ በቃ ካሁን በኋላ ይህን መድኃኒት ይህን ድራግ መውሰድ የለብኝም በቃኝ ላቆም ነው ብለው ሲያቆሙት የሚያመጣውም ብዙ ችግር አለ እና ዲፕረስ ይሆናሉ፣ በቃ ቦርድ ይሆናሉ፣ ከዛ ይደክማሉ፣ ባህሪያቸው ሁሉ ይቀያየራን። ያንን እንግዲህ እየወሰዱ ኑረው ያን እያስደሰታቸው ጉልበት እየጨመረላቸው እና የሆነ ነገር ለማድረግም ሞር አቴንሽን ምናምን እየሰጣቸው ሲያቆሙት ግን ከዛ ከነበሩቱ በቃ ወደ ታች በአንድ ጊዜ ዳውን ይሆናሉ። ያ እንግዲህ ዲፕረስ ይሆናሉ፣ ይደክማሉ እና በቀላሉ የመነጫነጭ የመናደድ አይነት ባህሪ ሁሉ ያመጣሉ መድኃኒቱን ካቆሙት በኋላ ማለት ነው። ወይም ደግሞ ብዙ ጊዜ የመተኛት በቃ ሙሉ ቀን መተኛት፣ ምንም ነገር በቃ ለማድረግ ምንም አይነት ኢንትረስት አይኖራቸውም። በቃ ፊል ታየርድ ይሆናሉ። ይሄ ግን ያው ብዙ ጊዜ ብዙ ላይፍ ትረትኒንግ አይደለም፣ ወይም ደግሞ ለሞት አሳልፎ የሚሰጥ ነገር አይደለም። ግን ለእነሱ ግን የሆነ አንኮንፈርተብል ወይም የማይመች የሆነ ነገር ይሰማቸዋል ማለት ነው። ሶ ለዚህ ሁሉ መፍትሄው ምንድን ነው? እንግዲህ ያው የአጭር ጊዜ ጠቅሞ የረዥም ጊዜ መውሰድ የሚያመጣውን ጉዳቱን እንደገና ደግሞ መድኃኒቱ ሲቆም ወዲያው ሲያቆሙት ደግሞ የሚያስከትለውን ችግር እንደዛ አይተናን ከብዙ ያው በጥቂቱ ማለት ነው። ከዛ ስለዚህ መፍትሄው ምንድን ነው? ትሪትመንቱ እና የሪከቨሪ እንትኑ ምንድን ነው የሚለውን ደግሞ ለማየት በትንሹ እዚህ እንትን እናደርጋለን። ያው
ቢሄቪራል ቴራፒስትም ይባላል። ይሄ ብዙ ጊዜ በዚህ ስፔሻላይዝ ያደረጉ አሉ፣ ካውንስለር ወይም ቴራፒ በዚህ ሲቢቲ የሚባለው እነሱ ካውንስሊንግ ያደርጋሉ። እንደገና ደግሞ ብዙ ጊዜ አሁን እንዲህ አይነት የሚወስዱት ሰዎች እንደዚህ ትወስዳለህ፣ ድራግ አዲክትር ነሽ ምናምን ሲባል ሞር ይበስባቸዋልና ራሳቸው ሞር ያገላል። ግን ሳፖርት ማድረግ ማቅረብ፣ ከዛ ችግር እንዴት ሊወጡ ይችላሉ፣ እንዴት ስናውጣቸው ብሎ እነሱን ማቅረብ ነው እንጂ ማራቅ የባሰ ችግሩን ያብሰዋል። ምክንያቱም በሕግ ደረጃም ይሄን ይዘው ምን ብለው ከተገኙ ይታሰራሉ እና ሲታሰሩ ሲወጡ ሲገቡ ራሱ ህይወታቸው ሁሉ የተበላሸ ነው የሚሆነው። ስራ ለማግኘትም ከባድ ነው የሚሆነው ከዛ በኋላ ማለት ነው። ምክንያቱም በድራግ የተያያዘ እንትን ካላቸው ማለት ነው፣ ከታሰሩ ምናምን ካሉ ማለት ነው። ስለዚህ ያው ቤተሰብ የሚሆን ጓደኛ እነሱን ሳፖርት ማድረግ መርዳት ትሪትመንት የሚያገኙበትን የሆነ የካውንስሊንግ ቴራፒ የሚያገኙበትን ወይም ሪሃብ ገብተው እዛ ደግሞ መድኃኒት የሚወስዱበትን መንገድ እንዲያገኙ ማቅረብ ያስፈልጋል። ማራቅ ግን ችግሩን ያብሰዋል። ወይም ደግሞ አንቺ በዚህ ድራግ እንትን ብለሽ ህይወትሽን ያበላሸሽ ወይም ያበላሸ ብሎ መናገርና እንደዚህ አይነት ነገር ራሱ መናገር የባሰ ችግሩን ያብሰዋል እንጂ ምንም መፍትሄ አያመጣም። አንዴ ሰው ከዚህ ከገባ ለማውጣት በጣም ከባድ ነው። ሳይገቡ ነው ይህን ምክር መስጠት የሚያስፈልገው እንጂ ከተገባ በኋላ በጣም ህይወት ምስቅልቅሉ ነው የሚወጣው። ብዙ ሰው ህይወቱ እየተበላሸ ያለው እንደው ቅድም እዛ መጀመሪያ ላይ ሪስክ ፋክተሮች ብዬ ያቀረቧቸው ነገሮች አሉ። ጓደኛ፣ ከቤተሰብ በተለያየ ምክንያት ሰው ድራጎን እንደ ቀልድ ይጀምረዋል፣ ወይም ለመቅመስ ለመዝናናት ብሎ አንድ ቀን እዛ ሁለት ቀን ከዛ ሶስት ቀን እያለ እንዲህ እያለ ከዛ መጨረሻ ላይ አዲክትድ ይሆናል ማለት ነው። ከዛ ለመውጣት ግን በጣም ከባድ ነው። ከዛ ደግሞ ቤተሰብ ደግሞ ትልቅ ሚና አለው። ቀላል አይደለም። እዚህ ሀገር ሁሉም እየታገለ ነው የሚኖረው። ኑሮ ራሱ ትግል ነው። ግን ከዛ ላይ ደግሞ እንዲህ አይነት ችግር ቤተሰብ ላይ ሲመጣ ደግሞ በጣም ከባድ ነው እና አንድ መጀመሪያ ይህ ነገር ከመምጣቱ በፊት በተቻለ መጠን ከዛ እንዲርቁ ማድረግ ነው። ከመጣ ደግሞ እንዴት አድርገን ከዛ እናላቃቸዋለን ወይም እናላቀዋለን እናላቃታለን ብሎ ለእሱ መፍትሄ መፈለግ ነው። ማነው መፍትሄው? ደግሞ ቴራፒ እንዲያገኙ ማድረግ። ይሄ ደግሞ ሳፖርት ግሩፕ አሉ በዚህ ድራግ ላይ ያው የሚቸገሩ ተወስደው ችግር ውስጥ የገቡ አሉ። እነሱ ጋር እንዲገናኝ ማድረግ እነሱ መፍትሄ ሸር ስለሚያደርጉ ማለት ነው። ሌላው ደግሞ ሜዲካል ትሪትመንት እንዲያገኙ ማድረግ ነው። ሜዲኬሽንም ፕሪስክራይብ ይደረጋል ለሱ። ግን ሜዲኬሽኑ ዝም ብሎ ፕሪስክራይብ ስለማይደረግ የሆነ ሪሃብ ላይ ተቀምጠው ሞኒተር እየተደረጉ ከዛ ላይ ነው የሚሰጠው ማለት ነው። እና የመት እንግዲህ ይሄን ይመስላል ከግሪክ ከላይ የዘረዘርኳቸው። ያው እንግዲህ በአሳጥሬ ነው እንደዚህ ያደረኩት እንጂ ብዙ መሄድ ይቻላል። ግን ከጊዜ አኳያ ያው ሁሉንም ትንሽ ትንሽ ለማድረግ እንደዛ ነው። የሚቀጥለው ኮኬይን። ይሄ ኮኬይንም የሆነ ፓወርፉል አነቃቂ ድራግ ነው። ይህም የነርቫችንን ሴንትራል ነርቨስ ሲስተም የሚባለው መሀኛው የአእምሯችንን ክፍል አፌክት ያደርገዋል። ይህም ደግሞ ሁለት አይነት ፎርም አለው የሚመጣው አንዱ ነጭ ዱቄት የመሰለ እና ደግሞ ሌላው ደግሞ የክራክ ኮኬን የሚባለው ደግሞ የሆነ ሶሊድ የሆነ ስሞክ የሚደረግ ፎርም ያለው ነው። ስለዚህ ሁለት አይነት ነው። ይሄም እስኬጁዋልቱ ነው። የቀድሞም እስኬጁዋልቱ ነው። ይሄም እስኬጁዋልቱ ነው። ይሄ እስኬጁዋልቱ የሆነውም ይሄም በጣም አቢዩዝ ስለሚደረግ ማለት ሃይ ፖቴንሻል ፎር አቢዩዝ እና አዲክትድ የሚሆን መድኃኒት ነው፣ ድራግ ነው። ይህም በጣም ሰው የወስደውን በብዛት ይህም ራሱ ሜዲካል ትሪትመንት የለውም። እንደገና ለመመለስ በጣም አስቸጋሪ ነው፣ አንዴ ከዚህ ከገቡ በኋላ ማለት ነው። ያ ይህን ይመስላል ስዕሉ። እዚህ ላይ እንደምታዩት ነጭ ዱቄት ነው የሚመስለው። በመርፌም እንደዛ እየበጠበጡ ይወጉታን
በአፍንጫቸው በምናቸውም እንትን ያደረጉታን እና ይሄን ይመስላል። በጣም ይሄም በጣም ፓወርፉል የሆነ ድራግ ነው። ይሄም አነቃቂ ነው። አእምሮን ከሚያነቃቃ ካሉት ድራግ አንደኛው ነው ይሄ እና እዚህ ላይ ያሉት አሁን እነዚህ በአእምሯችን ውስጥ የሚገኙ ኬሚካሎች ናቸው። ያው እነዚህን እዚህ ብዙ ማውራትም ብዙ አስፈላጊ አለም ግን እነዚህ አሁን ኖራይ ፔናፍሬን፣ ፔናፍሬን፣ ዶፓሚን፣ ሰሮቶኒን የሚባሉት ኬሚካል ናቸው ብሬናችን ውስጥ። ለምሳሌ አሁን የሰሮቶኒን የሚለው ኬሚካል በአእምሯችን ሲያንስ ሲያንስ በጣም ሲያንስ ዲፕረስ እንሆናለን። ለምሳሌ አንድ ሰው ኤክሰርሳይዝ ሲሰራ ወይ የሆነ ሙዚቃ ሲያዳምጥ ወይ የሆነ ነገር ደስ ሲለው ይሄ ሆርሞን ወደ ላይ ከፍ ሲል የሆነ ደስታን ያመጣል። ይሄ ላይክ ዋናው በቃ ደስታን ወደ ላይ ከፍ ዝቅ ማለት ሲበዛም ችግር ያመጣል የሚያደርገው ነው። አሁን በብዛት መድኃኒት የምንጽፈው ሰው ዲፕረስ ሆኛለሁኝ ወይም ደብሮኛን፣ ስራ መስራት አልችልም፣ መተኛት አልችልም፣ ጉልበት የለኝም፣ ለምንም ነገር በቃ ፍላጎት የለኝም፣ ስራ መስራት አልችልም፣ መሄድም አልችልም፣ ካልጋ መውረድ ራሱ በቃ ያቅተኛን ምናምን ሲል አሁን በብዛት ሌላ የሜዲካል ችግር ከሌለበት የዚህ በጣም ማነስ ማለት ነው። የዚህ የሰሮቶኒን የሚለው ሆርሞን ሲያንስ ማለት ነው። ይሄ ደግሞ ዶፓሚን የሚባለው አንዱ ኬሚካል ሰውነታችን ውስጥ ይሄ ብዙ ጊዜ በቃ ፕሌዥር የሆነ በቃ ደስታ ለድራግ በተለይ አዲክትር እንዲሆን ከሚያደርገው ነገር አንዱ ይሄ ነው። ይሄ ደግሞ ከመጠን በላይ ሲበዛ የዚህ ሲበዛ ደግሞ ምን ያመጣን አሁን የሆነ ነገር መታየት የሆነ ነገር ይታያየኛን ያነጋግረኛን እያሉ ሃሉሲኔሽን የሚባለውን ነገር የሚያመጣው የዚህ ነው እና እያንዳንዳቸው እንትን አላቸው። ግን ያው ጀስት እዚህ ያው ኮኬይን እነሱን እንትን እንደሚያደርጋቸው ነው እንጂ ያው ለዚህ ለእናንተ ብዙ እሱን ማውራቱ ብዙ እንትን አይደለም። ልክ እንደ መት እንዳወራ ነው። እንዲህ ኮኬይንም ደግሞ የራሱ የሆነ የሾርት የአጭር ጊዜ እና የረዥም ጊዜ የሚያመጣው ችግር አለ። ያው እንግዲህ ሾርት ተርም የሚባለው ያው ይህም ልክ እንደዛ በቃ ደስታን የሆነ ፊሊንግም ይፈጥራን፣ ሞር ያነቃቃን፣ ጉልበት ይሰጣን እና ሞር በቃ ምንድነው በቃ አሁን ሰው ቡና ጠጥቶ ያው ስለ ቡና እናወራለን ወይም ደግሞ የሆነ ጫት ቅሞ ሰው ስታዩ እንዴት ነው በቃ ፍጥጥጥ ብሎ በቃ ነቅቶ ወደ ላይ ወደ ታች የሚለው እንደዚህ አይነት ነገር እያደርገው ማለት ነው። አሁን ይሄ ፒፒልስ የሚለው አይን ላይ በቃ አይን ፍጥጥ ምናምን አድርጎ ምናምን እንትን ያደርጋን የደም ግፊትን የልብ ምትን ይጨምራን። ያን ደግሞ የካርዲዮቫስኩላር ፕሮብሌም ማለት የልብ ችግርን ወደ ልብ ችግር እንዲሄድ ያመራ። ምክንያቱም ልብ ምታችን ሲጨምር፣ ብለድ ፕሬሸራችን ሲጨምር ቅድም እንዳልነው ስትሮክ እና ሀርት አታክ የሚለውን ነገር ያመጣል። አሁን የደም ግፊት ሲጨምር ነው ሀርት አታክ ወይም ስትሮክ ሊመጣ የሚችለው እና ይህም ወደዛ ያመራ ነው የሚለው እና አፕታይት ያኛውም አሁን መትን እንደዚሁ አፕታይትን ይቀንሳን ይላል። ይህም ይቀንሳን ብዙ ጊዜ ምግብ እንዳይበሉ ይዘጋቸዋል። ከዛ ክብደት ይቀንሳሉ ማለት ነው። በጣም ክብደታቸው ከሚገባው በላይ ይወርዳል። ሌላው ደግሞ ያው መድኃኒቱን ስለሚወስዱ በቃ ለምንም ነገር አለመፍራት፣ ለሁሉም ነገር በቃ ምን ችግር አለው ቀላል አይደለም እንደ ይሄ ምናምን ብሎ ምናምን በቃ ከሚገባው በላይ ኮንፊደንስ ይኖራቸዋል እና እንደገና ሞር ደግሞ ያወራሉ። ያ ሾርት ተርሙ ነው። እንደገና ሎንግ ተርሙ ደግሞ የሚያመጣው ልክ እንደ መት ማለት ነው። ይሄ ያው በመድኃኒቱ ጥገኛ መሆን አዲክትድ መሆንን ያመጣን። እንደገና ይሄ በጣም ክሬቪንግ በቃ በቃ የት ነው የማገኘው ብሎ በቃ ወደዛ እንትን ኢንተንስ የሆነ ክሬቪንግን ያመጣን። ካርዲዮቫስኩላር ኢሹ ልክ ይህም ከልብ ጋር የተያያዘ ያው እዚህ ቀደም እንዳልኩት ሀርት አታክ፣ ስትሮክ፣ የደም ግፊትን ይጨምራን። ይሄ ሬስፓራቶሪ ማለት ደግሞ አሁን ከሳምባ ጋር የተያያዘ አሁን ስለሚጨስ የሚጨሰው በተለይ ስሞክ የሚደረገው ክራኮኬይኖ እሱ ደግሞ
በጣም የሆነ ከሳምባን የዳሜጅ የማድረግ የመጉዳት የሆነ ካፍ የሆነ በቃ ክሮኒክ የሆነ ደረቅ የሆነ ሳል ነገር ምናምን ሁሉ ይተክላን። በአእምሯችን ላይ ደግሞ አእምሯችን በቃ የማስታወስ ችሎታውን ይቀንሳን። አእምሯችን በቃ ሁሉን በቃ እየደከመ ይመጣል። በደንብ ማስታወስ ወይም ማድረግ የሚገባውን ነገር ሁሉ አያደርግም። በቃ ቶሎ በቃ የኮግኒቲቭ ደፊሰት የሚለው በቃ የማስታወስ እንትናችን በጣም እየወረደ ይሄዳል ማለት ነው። ይሄ ስኖሪንግ የሚያደርጉት በአፍንጫ ወደ ላይ እንትን የሚያደርጉትን አፍንጫን ሁሉ ዳሜጅ ያደርጋል። እንደገና ይሄ ሳይነስ የሚለው ነገር ሁሉ ያመጣን። ይሄ በመንታል ሄልዝ ደግሞ አንግዛይቲ ይጨምራል። ይሄኛው ፓራኖያም አለው ልክ እንደዛ ሃሉሲኔሽንን ያመጣን። ፓራኖያ የሚባለው መጠራጠር፣ በሁሉም ነገር መጠራጠርን ያመጣን። በቃ እንዲህ ሊያደርጉኝ ነው፣ የሆነ ሰው እየተመለከተኝ ነው፣ ዋች እያደረገኝ ነው፣ በቃ የሆነ ነገር ብሎ ራሳቸው በቃ ሰስፒሸስ ያደርጋሉ በብዙ ነገር። ይህም የሆነ ነገር ይታየኛል፣ ያነጋግረኛል ምናምን ብሎ ለሌላው ሰው የማይታየው ወይም የማይሰማው ለነሱ ይታያቸዋል። እንደዚህ አይነት ነገር ሁሉ ያመጣል። ለዚህም ትሪትመንቱ ኮኬይን አዲክተር ለሆኑ ሰዎች ይህም ቴራፒ እና ያው ፋሚሊ ሳፖርት ያስፈልገዋል። ያው ቀደም እንዳልኩት እየወሰዱ ይህን ነገር ከመጀመሪያ ሳይገቡ በተቻለ መጠን እንዳይገቡ ማድረግ ነው። ከገቡ በኋላ ግን የሆነ ድራግ አዲክትር የሆነ ምናምን ብሎ እንደዛ ራሱ መናገር ምናምን ችግሩን ያብሰዋል እንጂ መፍትሄ አይሆንም። ግን መፍትሄው የቴራፒስት እንዲያገኙ እንደ ቅድሙ አሁን ይሄም ሳፖርት ግሩፕ እንዲያገኙ መድኃኒት ላይ ነው። ለዚህ ራሱ ኤፍዲኤ አፕሩቭ ያደረገው ሜዲኬሽን የለም ፎር ኮካይን አዲክሽን። ግን ለምሳሌ አንግዛይቲ ቅድም እዛ ብለን አንግዛይቲ አለ ያመጣን ዜላውን ኢንክሪዝ አንግዛይቲ ፓራኖያ እና ሃሉሲኔሽንን ስለሚያመጣ ግን እነዚህ ነገሮች አንግዛይቲ፣ ፓራኖያ እና ሃሉሲኔሽን ግን ትሪት ይደረጋሉ፣ መድኃኒት ይሰጣቸዋል ለነሱ ማለት ነው። ለኮኬይን ሳይሆን ለነዛ ሲሰጥ አትሊስት እነዚህ ነገሮች ይቀንሳሉ። አሁን ዝም ብሎ ሰውን ሁሉ ከመጠራጠር ወይም አንግዛይቲው ደግሞ በቃ ሁሉ ጊዜ መጨነቅ፣ ወሬ ማድረግ ምናምን ካለበት እንደገና ሃሉሲኔሽን የሚያደርገው ለነሱ መድኃኒት ስላለ መድኃኒት እነሱን እንትን ያደርጋቸዋል እንጂ ለኮኬይኑ ግን ምንም ኤፍዲኤ ይሄ ፉድ እንድ ድራግ አድሚኒስትሬተሩ አፕሮቭ ያደረገው ነገር መድኃኒት የለም ነው የሚለው። እንደገና ኮኬይን ኦቨርዶዝ ከሆነ ወይም ሰቪር አድቨርስ ኢፌክት አለው እና ኢሚዲየት ሜዲካል ሄልፕ ያስፈልገዋል። በብዛት ኦቨርዶዝ ሲሆን የሚያሳየው ሲምፕተሞቹ ምን ነው? ቸስት የደረት አካባቢ ህመም በጣም ይሄ አጂቴሽን መሆን እና ይሄ ሲጀር የማንቀጥቀጥ ምናምን እና መተንፈስ ማስቸገር አይነት ነገሮችን ያመጣል። እንደዛ ከሆነ 911 ደውሎ እነሱ መጥተው ኢቫሉዌት ያደርጉታል። ካስፈለገ ደግሞ ወደ ኢመርጀንሲ ሩም ሂዶ ከዛ አስፈላጊውን ትምህርት ትሪትመንት ያገኛል ማለት ነው። ስለዚህ ያው መፍትሄው እንደዛ ማድረግ ነው፣ መደወል ነው፣ እንደዚህ ኦቨርዶዝ ከሆነ ማለት ነው። የቀድሞ አሁን መት ላይ ኦቨርዶዝ ቢሆኑ ብዙ ጊዜ ያው ይመለሳል ነው የሚለው፣ ግን ይሄ እኛው ግን በጣም እንትን ያደርጋል። ያኛውም እስከ ሞት ድረስ ሊያደርስ ይችላል። ግን ሁለቱም በተለይ መተንፈስ ካቃተ፣ ደረት አካባቢ የሆነ ከፍተኛ ህመም ካለ፣ እንደገና ይሄ አጂቴት ማድረግ ዝም ብሎ በቃ መወራጨት፣ ወደ ላይ ማለት የሆነ በጣም ሰውንም ለመደባደብ ራሳቸውንም በመጉዳት በምናምን ለራሳቸውም ለሌላው ሰውም በጣም ሀይ የሆነ ሪስክ ነገር ከሆኑ እንደገና ሲጀር ደግሞ ይሄ የመጣል የማንቀጥቀጥ አይነት ነገር ካለ ያው ህይወታቸውን ሊያሳጣቸው ስለሚችል መደወሉ በጣም አስፈላጊ ነው። ደውሎ እነሱ ኢቫሉዌት ያደርጓቸዋል ማለት ነው። ከዛስ ለምሳሌ ይሄ ትሪትመንት ወስደው ሪከቨር አድርገው ማለት በቴራፒም በሳፖርት ግሩፕም ሜዲካል ትሪትመንቱም ውጭስ የኮከሪንግ የሆኑትም ማለት አንግዛይቲ፣ ፓራኖያ እና ሀሉሲኔሽኑ እነሱ ትሪት ተደርገው ደህና ከሆኑ እስከዛ በኋላስ እንዳይመለሱ
ተመልሰው እንደገና ድራግን እንዳይወስዱ ምን መደረግ አለባቸው ነው። ይሄ ሪላፕስ የሚባለው ነው። አሁን ብዙ ጊዜ ሰው ይጀምራል፣ ጀምሮ ግን አይጨርሰውም፣ እንደገና ይመለሳል ተመልሶ። አሁን መጠጥም እንደዛ ነው። ሰው መጠጥ ይጠጣን ይጠጣን፣ ከዛ ብዙ ችግር በመጠጥ ይመጣበታል፣ በቤተሰቡ፣ በስራው፣ በህግ ደረጃም ዲዩአይ ምናምን የሚባል ሁሉ ይመጣል። ግን ከዛ አሁን በኋላ አልጠጣም ምናምን ብሎ አቁሞ ወይም አንድ ወር አንድ አመት ምናምን እንደገና ይመለሳል። አሁን ይሄም እንደዛ ነው። እንደዛ ሪላፕስ ያደርጋሉ። ግን እንዲያረጉ የሆነ ኦንጎይንግ የሆነ ሳፖርት ያስፈልጋቸዋል። ቤተሰብ በተለይ በጣም ቤተሰብ ነው የሚያስፈልገው፣ የሆነ ከዛ ነገር እንዲርቁ ወይም እንደዛ አይነት የሚወስዱ ሰዎች ጋር እንዳይሄዱ እና በተቻለ መጠን ወደዛ ቦታ እንዳይገቡ በጣም በጣም መከታተል ያስፈልጋል። እንደገና ላይፍ ስታይላቸው ለምሳሌ ወደ መጠጥ ቤት ከመሄድ ወይም ወደ ሌላ መሄድ ወደ ሌላ ወደ ስራ ወይ ወደ ትምህርት በቃ ወደ ኤክሰርሳይስ ወደ ሆነ ሌላ ቦታ እንዲሄዱ እንደዛ አይነት ነገር ያስፈልጋል። አለበለዚያ ግን ጓደኞቻቸው የሚጠጡ ወይም ይህን ድራጉን የሚወስዱ ከሆነ ሪከቨር አድርገው ትሪትመንት ወስደው በቃ ደህና ሆነው አንድ አመት ወይ አንድ ወር ሁለት ዓመት ከቆዩ በኋላ መልሰው እነዛ ሰዎች ጋር ከተገናኙ መልሰው ወይም በዛ ኤሪያ ላይ ከሄዱ ወይም መልሰው እዛ አካባቢ እንደዚህ አይነት ድራግ የሚሸጥበት አካባቢ ከሄዱ መልሰው እንደገና ወደዛ ሪላፕስ ያደርጋሉ ማለት ነው። እና ኮኬይን እንግዲህ ያንን ይመስላል ማለት ነው። የሚቀጥለው ሌላው ደግሞ አነቃቂ ወይም አእምሮን ከሚያነቃቁ ብለን ደግሞ እዚህ ላይ አሁን እንማማርበት ያለው ኒኮቲን ነው። እንግዲህ አንዱ ያው ሰው ያው ሲጋራን ብናነሳ ሲጋራ ሰው ያጨሳን፣ ያው እንግዲህ ፕራይመሪ ቶባኮ ነው። ቶባኮ ፕሮዳክቱ ሲጋራ ደግሞ እንዲሁ በቀላሉ ነው የሚጀመረው። ሲጀመር ወይም ጓደኛ ጋራ ወይም ሰው መጠጥ ሲጠጣ አንድ ያጨሳን ዛሬ፣ ከዛ እንዲሁ ሁለት ሶስት እያለ ያው ይህም አዲክትድ ነው የሚሆነው። አንዴ ይህም አዲክትድ ከተሆነ በጣም በጣም ዲፊከልት ነው፣ በጣም ቻሌንጂንግ ነው የሚሆነው ከዚህ ከአዲክሽኑ ለመውጣት ማለት ነው። ቀላል አይደለም። አሁን ሲጋራ የሚያጨሱ ሰዎች ከሲጋራ ማጨስነታቸው ለማቆም በጣም ነው የሚቸገሩት። ያው ከዛ ተለይቶ አይታይም። ያው ያኛው ድራግ ይባል እንጂ ያው ኮኬይን መት ብለን የወሰድነው በጣም ፓወርፉል ስለሆነ ያኛው የሚያመጣው ችግር ይህን የሚያመጣው ችግር የማይተናነስ ነው ያለው። ምክንያቱም በጤና ላይ ይህን በጣም በጣም ብዙ ችግር ያመጣል። ይህም ልክ እንደነዛ እንደ ኮኬይን እና እንደ መት እንዳየነው የራሱ የሆነ የአጭር ጊዜ እና የረዥም ጊዜ የሚያመጣው በጤና ላይ ትልቅ ችግር አለ። አሁን ባጭ ሾርት ተርም የምንለው አሁን እዚህ ላይ የልብ ምትን መጨመር፣ የደም ግፊትን መጨመር፣ እንደገና ይሄ ኒከትን የተባለው ራሱ ይሄ እነዚህን ሆርሞኖቹን ይጨምራን። ይሄ አድሬናላይን የሚባለውን ሆርሞን በጣም ብዙ እንዲመረት ያደርገዋል። ይሄ ኒኮቲን እንትኑ ማለት ነው። ያ ደግሞ ወደ ካርዲዮቫስኩላር ፕሮብሌም ያመራል። እሱ ደግሞ ቅድም እንዳልነው ያው ሀርታታ ከስትሮክ ምናምን የሚለውን ሁሉ ያመጣን። ልክ እንደነ ሜት ወይም ደግሞ እንደ ኮኬን ይሄ ኒኮቲንም የሆነ ኮንሰንትሬት እንዲያደርግ ሰው በቃ ሲያጨሰው ምናምን የሆነ የሚያስደስተው ነገር እንትን ያደርጋል። ኮንሰንትሬሽኑን ኢምፕሩቭ ያደርግለታል። የሆነ በቃ መደሰት፣ ሪላክስ የሚያደርግ ነገር ፊሊንግ ይሰማዋል። ይህም አፕታይትን ይቀንሳል እና ክብደትም ሊቀንስ ይችላል። ይህም ሎንግ ተርሙ እንግዲህ ብዙ ጊዜ በማጨስ እንግዲህ ሰው ሲያጨስ በቀን እስከ አንድ ፓኬት ሲጋራ የሚያጨሱ አሉ። እና እንግዲህ ብዙ ጊዜ ሲጨስ ደግሞ ያው አንደኛው እንግዲህ አዲክትድ መሆን ነው። በዛው ሳያጨሱ መንቀሳቀስ አይችሉም። በልብ ላይ እንግዲህ የሚያመጣውን ችግርም ያው ተነጋግረናል። የስትሮክን፣ የደም ግፊትን ምናምን ይጨምራል። ሌላው ደግሞ ብዙ ጊዜ የሚያጨሱ ሰዎች የሆነ ክሮኒክ ኦብስትራክቲቭ ፑልሞናሪ ዲዚዝ ይባላል ሲኦፒዲ
እና ይሄ ኤምፋዚማ እና ክሮኒክ ብሮንካይተስ የሚባሉትን በሽታዎች ይሄ ብዙ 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 በሽተኛ እየተቸገረ ያለበት ነው። እና ያው ሰው ወጣት ሆኖ ምንም አይሰማውም። ያጨሳን፣ ይጠጣን፣ ያጨሳን እያለ ይቀጥላን ይቀጥላን። መጨረሻ ላይ ግን ሰውነት ሲደክም ኢሚዩን ሲስተማችን በሽታን የመቋቋም ሰውነታችን እንትኑ እየደከመ ሲመጣ ይሄ ሲኦፒዲ ማለት በቃ የሆነ አክታ ላይ በቃ እንትናችን ላይ ተጠራቅሞ መተንፈስ በቃ ይሄ ኦክስጅን ተደርጎልን ነው የቀረውን ህይወታችንን የምንኖረው ማለት ነው። የምንተነፍሰው በኦክስጅን ነው የሚሆን። በቃ ዝም ብለን እንኳ መተንፈስ አንችልም ማለት ነው። እንግዲህ ሲጋራ ማጨስ ያን ነው የሚያመጣው የመጨረሻው ማለት ነው። በብዛት እነዚህ እንትናቸው የሚያጨሱ ሰዎች ሳምባቸውን በቃ ይበላሻን። አንዳንዶቹም ካንሰር ይይዛቸዋል። ካንሰር ያልያዛቸው ግን ይሄ ሲኦፒዲ የሚባለው በሽታ ግን አይቀርም። በቃ እነሱ በኦክስጅን ጥገኛው ነው። በቃ ኦክስጅን ተሸክመው በእሱ እየተነፈሱ ነው የሚሄዱ። በብዛት እንደው የምታውቋቸው ሰዎች ካሉ አሁን በእድሜ ገፋ ያሉ እንደው ሲያጨሱ የኖሩ ከሆኑ ማለት ብዙ ጊዜ ሲያጨሱ የነበሩ ማለት በጣም አንድ ፓኬት በቀን እንደዛ የሚያጨሱ ብታዩቸው አሁን እንደው 60 65 70 ገብተው ከሆነ እንደው እነሱን እንደው የምታውቋቸው መለስ ብላችሁ ብታዩ ያለ ኦክስጅን መንቀሳቀስ አይችሉም። ምክንያቱም መተንፈስ አይችሉም ማለት እና እንደዚያ ያመጣን። ሌላው ደግሞ ያው ካንሰር የሳምባ ይሄ ጉሮሮ ላይ አፍ ላይ እንደዚህ አይነት ካንሰር ያመጣን። ሌላው ደግሞ ያው በመንታል ሄልዝ ደረጃ ደግሞ አንግዛይቲን፣ የዲፕሬሽን እና የኮግኒቲቭ ዲክላይን የሚለውን ያመጣን። እንግዲህ አንግዛይቲ ማለት ምን ሆናለው፣ ምንድን ነው ከዚህ በኋላ የሚመጣብኝ እያሉ ገና የማይመጣውን ነገር እያሰቡ መጨነቅ ነው። አሁን ጤናዬስ እንደዚህ በሆን ምን ሆናለው፣ አሁን ብር ባይኖረኝ ቤት ኪራይን በምን እከፍላለው፣ እንዲህ በሆን እስከ ስራ በወጣስ ምን ሆናለው፣ እንዲህ እያሉ መጨነቅ እሱ አንግዛይቲ ይባላል። ዲፕሬሽን የሚባለው ደግሞ ባለፈ ነገር እንትን እያሉ እየተበሳጩ ባለፈው ከዚህ በፊት እንዲህ አድርጌ ከዚህ በኋላ ይሄን ነገር በቃ እንግዲህ ምንም መፍትሄ የሌለው ነገር እያሉ እየተበሳጩ በቃ ምንም ነገር ሳያደርጉ የባሰ ወደ ታች ዳውን እና መሆን ማለት ነው። ያ ማለት ብዙ መተኛት ወይም ደግሞ አለመተኛት፣ ብዙ መብላት ወይም አለመብላት፣ እንደገና ደግሞ ለስራ ወይም ለሌላ ነገር ምንም አይነት ኢንተረስት ፍላጎት አለመኖር እና በቃ ሆፕ የሌለው አንዳንድ ጊዜ ደግሞ ራሴን አጠፋለሁ፣ ራሴን አጥፍቼ ከዚህ ሁሉ ብገላገልስ እያሉ ማሰብ፣ እንደገና ዶክተር ጋር ሂደው ወይም ደግሞ ካውንስለር ጋር ሂዶ መፍትሄ ከማግኘት ይልቅ ሌላ በራሱ ሰልፍ ሜዲኬት ማድረግ ማለት መጠጣት ወይም ድራግ መውሰድ ምናምን እንደዚህ አይነት ነገር ነው እና ይህን ነገር ሁሉ ይጨምራል ራሱ ይሄ ሲጋራው ማለት ነው። ይህም ቶክሲሲቲ አለው። ልክ እንደነዛ ችግር ያመጣን። በተለይ ያው ብዙ ከማጨስ የተነሳ ማለት ነው። በጣም ብዙ ብዙ የሚያጨስ ሰው ከሆነ ማለት ነው። ግን አሁን ብዙዎቹ በቀን አንድ ፓኬት የሚያጨሰዋል እና ያው ይሄም የማንቀጥቀጥ በሽታ ያመጣን በልብ የካርዲያክ አሬስት የልብ ስራ እንዲያቆም ያደርጋል። ይሄ ሬስፓራቶሪ ፌል ማለት ላንግ ላይ ያለው ችግር ላንግ እንዳይሰራ በቃ እንዲቆም ሁሉ ያደርገዋል። ኦቨርዶዙ የዚህ በብዛት ቢያጨሱት በጣም ብዙ ብዙ ችግር እንትን የለው እንትን የለው። ኦቨርዶዙ ልክ እንደ ሌሎቹ ድራግ ወዲያው የመግደል እንትን ብዙ የለውም ነው የሚለው ግን በጤና ላይ ግን እነዚህን ሁሉ የመሰሉት ነገሮችን ያመጣል። እንደ ካንሰር፣ ሲኦፒዲ፣ ሲጀር፣ የልብ ምት፣ የልብ ስራ ማቆም፣ የሳምባ ስራ ማቆም ምናምን አይነት ነገሮች ሁሉ በጣም ያመጣል። እንግዲህ ያው እነዚህ ያው ኒኮቲን ቶባኮ የሚባሉት አሁን ሲጋሬት አለ ይሄ አሁን በብዛት ሰው የሚያጨሰው ነው። ሲጋር የሚባል አለ ላይክ እንደ ሲጋራ ሆኖ
ኒኮቲን እና ሌላ በጣም አደገኛ የሆነ ሰብስታንስ በውስጡ የሚይዝ ነው። እንደገና ደግሞ ባፍ የሚላመጠው ይሄ ሾ የሚደረገውም አለ። እንደገና የስነፍ የሚደረገው በአፍንጫ ምናምን እንደዛ የሚያደርጉትም አለ። እና አሁንም ደግሞ ይሄ ኢሲጋሬት የሚባል አለ። ኢሲጋሬት እና ይሄ ቬፒንግ የሚባል አለ። ትሪትመንት አለው። ትሪትመንቱም ልክ እንደዛ ነው። ፕሪስክሪፕሽን ሜዲኬሽንም አለው። ቢሄቪራል ቴራፒ ካውንስሊንግ ምናምንም አለው። እነዚህ አሁን ያው ትሪትመንቱ ናቸው፣ ግን ዋናው ደግሞ ማቆም ነው። በተቻለ መጠን እንዳያጨስ ማድረግ ነው። ማቆም ጥቅሙ ምንድን ነው? የልብ ስራ በደንብ እንዲሰራ፣ ሀርት ይሄ የልብ ችግር እንዳይመጣ፣ ስትሮክ እንዳይመጣ፣ በደንብ እንድንተነፍስ ምናምን፣ ካንሰር እንዳይይዘን ምናምን፣ እንደዚ አይነት ነገር ይጠቅማል ማቆሙ ማለት ነው። እና ያንን ይመስላል። አሁን ካፊን አይ ቲንክ ሰዓታችን እንትን እያለ ስለሆነ ይህንም ትንሽ ነካ ነካ አደርገዋለሁ። ያው ኮፊን ደግሞ በብዛት ያው ኮፊ አንዱ ነው ብለናል። እንግዲህ ከካፊን ኮፊ፣ እነዚህ ኢነርጂ ድሪንክ እንደ ሻይ ምናምን ሁሉ እነሱ ሁሉ እንትን ናቸው። ያው ይሄ ጥቅምም አለው። አሁን ጥቅሙ ምንድን ነው? በመጠኑ ሲወሰድ አሁን ለምሳሌ ራስ ምታት ለያዘው ሰው የማይግሬን ምናምን ለያዘው ሰው እንደዛ እንትን ያደርጋል። አሁን ምግብ ደግሞ ሰው ብዙ የሚበላ ከሆነ እንዳይበላ አፕታይቱን ይቀንስለታል። እንደገና ደግሞ ሽንት ምናምን ያሸንን እንደዚህ እንደዚህ የመሰለው ጥቅም አለው፣ ጉዳትም አለው። እንግዲህ ያው ሰዓቱን ለማሳጠር ያክል እንግዲህ በአጠቃላይ እነዚህ ያው የአእምሯችንን ክፍል የሚያነቃቁ ነገሮች እንግዲህ ጥቅማቸው፣ ጉዳታቸው፣ ትሪትመንቱ በሚለው እንደው ከዚህ ጠቅለል ባለ መልኩ ለማቅረብ እዚህ አድርጌያቸዋለሁኝ። እንግዲህ ምንድነው የሚያደርጉት? አእምሯችንን ያነቃቃሉ፣ የሆነ ነገር ኮንሰንትሬት እንድናደርግ ይጠቅማሉ። እንደገና ደግሞ ይሄ ኤዲኤችዲ ዲስኦርደር ላለባቸው አሁን ፕሪስክራይብ ተደርጎ መድኃኒት ይሰጣን። ያው እንግዲህ ከዚህ ያሉቱ ያው መደጋገም እንዳይሆን በብዛት ኦልሬዲ ተነጋግረንባቸዋል። እንግዲህ በአጠቃላይ ትሪትመንቱ እና ሪኮማንዴሽን የሚለውን ለማየት ነው። ሜዲካል ሱፐርቪዥን ያስፈልገዋል። አሁን እነዚህ ስቲሙላንት ፕሪስክራይበር የሚደረጉ ከሆነ በዶክተር መሆን አለበት። ዶዙ ቸክ እየተደረገ እንደገና ፎሎአፕ እየተደረገ ከበዛ ካነሰ እንደንትኑ ይስተካከላል። እንደገና ሚስ ዩዝ እንዳይደረግ ሳይድ ኢፌክት ካለው ደግሞ ቸክ ይደረጋል። ለሌላ ሰው ሸር ማድረግ አይቻልም፣ ምክንያቱም ይሄ ሃይ ሪስክ ሜዲኬሽን ስለሆነ ማለት ነው። ያኛውም ሰው አዲክትር ሊሆን ስለሚችል በተቻለ መጠን ደግሞ እነዚህ ስቲሙላንትን ከመውሰድ ለምሳሌ ኤዲኤችዲ ችግር ያለባቸው ሰዎች ነን ስቲሙላንት ሜዲኬሽን መጀመር፣ ካውንስሊንግ ማድረግ ነን ስቲሙላንቱና ካውንስሊንጉ ካረዳ ወደ ስቲሙላንቱ ይከዳ ማለት ነው። ግን መጀመሪያ እነዛ መጀመር ያስፈልጋል፣ ከዛኛው ከመውሰድ ማለት ነው። እንግዲህ ያው እየጨረስን ነው፣ ግን ያው እንግዲህ ኮንክሉዥኑ ስቲሙላንት ሲግኒፊካንት ሮል አለው። ያው በሜዲካል ሜዲካል ፕሪስክራይብ ይደረጋል። ሪክሬሽናል ደግሞ ያው ሰዎች ዝም ብሎ የሚወስዱትም አለ። ግን ያው በነፊቱ ኢምፕሩቭ ኮግኒሽን ፋንክሽን፣ ቅድም አሁን የኮንሰንትሬሽን ምናምን የሚለውን ማለት ነው፣ ያንን እንዲያደርግ በተለይ ኤዲኤችዲ እና ቡና መጠጣትም አሁን ያነቃቃል፣ ግን ሲበዛ ችግር ያመጣን እና ልክ እነዛ ፕሪስክራይበር የሚደረጉ ሜዲኬሽኖችም እንደዛ ነው የሚያደርጉት። ግን ኮኬይን ይሄ መት ግን ከጥቅሙ ጉዳቱ ነው የሚያመጣው፣ ከነሱ መራቅ ልጆቻችን የምናውቃቸው ሰዎች ከእሱ እንዳይገቡ ማስተማር፣ ከገቡ ደግሞ ሳፖርት ማድረግ መርዳት፣ የሆነ ካውንስሊንግ ትሪትመንት ዶክተር ጋር ቀርበው ካውንስሊንግ ጋር ቀርበው ጥቅም የሚያገኙበትን ነገር መፈለግ እንጂ ማራቅ መፍትሄ አይሆንም። ከዛ ደግሞ ትሪትመንት አግኝተው ጥቅም አግኝተው ደህና ከሆኑ ደግሞ ወደዛ ተመልሰው እንዳይገቡ ደግሞ በተቻለ መጠን
የሆነ ቀጣይነት ያለው እርዳታ ማድረግ ያስፈልጋል። እንግዲህ ያው አብዝቼ ከሆነ ይቅርታ። እንግዲህ ይህን ይመስላል። እሺ ዶክተር፣ በጣም ነው የማመሰግነው። እግዚአብሔር ይስጥልን። በእርግጥ ከሰዓት ችግር ነው እንጂ የቀጠሉ ቢሄዱ ደስ የሚል ትምህርት ነው የሰጡን። በጣም አመሰግናለሁ። ካለን ሰዓት አንጻር እያንዳንዱን ደግሜ ለመናገር ጊዜ ባይኖረኝም፣ በአጠቃላይ ግን ይሄ ማዕከላዊ አእምሮን የሚያነቃቀው ነገሮች በጤና ላይ ሊያስከትሉ የሚችሉትን እና ማህበራዊ ጉዳታቸውን እያንዳንዱ መድኃኒት እንዴት አድርጎ አካላችን ላይ ችግር ሊያመጣ እንደሚችል መከላከያው እንዴት እንደሆነ፣ ከሁሉም በላይ ደግሞ ማህበረሰቡ በዚህ በአነቃቂ መድኃኒቶች፣ እጾች የሚጠቀሙ ሰዎችን ከማራቅ ይልቅ አቅርቦ መክሮ ዘክሮ ወደ ትክክለኛው እንዲመለሱ ማድረግን ጠቅሰዋል። ሴንትራል ነርቨስ ሲስተምን የሚያነቃቁ መድኃኒቶች እነማን እንደሆኑ በዝርዝር ተናግረዋል። ብዙ ነው እውነት ለመነጋገር ከሆነ አሁን ጊዜ ቢኖር እኔም ብጨምር ደስ ይለኝ ነበረ እንደ ፐብሊክ ሄልዝ ሰው። ዋናው ትምህርቱ በጥሩ ሁኔታ ተሰጥቷል። በጣም ነው የማመሰግነው። እንግዲህ ካለችን በጣም ትንሽ ደቂቃ ኦልሬዲ አልፏል። አንድ ሁለት ሰው እንቀበላለን። የመጀመሪያው ሰው በቻት ላይ አስቀምጧል ዶክተር፣ ከዛ ላይ አይተ ምናልባት መልስ እንትን ልትልኝ ትችላለህ። ሌሎቻችሁ ደግሞ ምናልባት እጅ አውጥታችሁ ያወጣ ሰው እድል እሰጣለሁ። አመሰግናለሁ። መንግስት በገፍ አቅርቦ ያው ማህበረሰቡ እንትን ለማለት የሚለው እሱ አይደለም።